ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለምሳና ለራት የሚሆን በጣም ቆንጆና ጤናማ ሮስት አትክልት ከኪኖዋ ጋር ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የምጠቀማቸው አትክልቶች እነዚህ ነው። በደንብ ጥብ አድርጌና ከትፍ ያዘጋጃቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ተቀማለሁ። በረዶ ውስጥ ስለነበር አይስ ይዟል። አይሱን አቀልጣለሁ። አትክልቶቹን በደንብ አጥብ ያዘጋጃቸዋለሁ። አነሳ አነሳ አድርጌ ከትፍ ያዘጋጃቸዋለሁ። ከተፈ ያዘጋጃቸው አትክልቶች በማበስልበት እቃ ውስጥ አድርጌያቸዋለሁ። እጄ ላይ ግላቭ አድርጌ አትክልቶቹን አቀላቅላቸዋለሁ። በቂ ነው ያልኩትን ጨው አደርጋለሁ። አንድ ሻይ ማንኪያ ብላክ ፔፐር አስገባለሁ። አንድ ሾርባ ማንኪያ የሚያህል የወይራ ዘይት አደርጋለሁ። አብሮ ከተፈጨው ነጭ ሽንኩርትና ዝንጅብል አንድ ሾርባ ማንኪያ የሚያህል አስገብቼ በእጄ በደንብ አቀላቅላቸዋለሁ። ከላይ የመጥበሻ ቅጠል አደርግበታለሁ። የመጥበሻው ቅጠል ያትክልቶቹን ጣዕም በጣም ቆንጆ የሆነ ጣዕም ነው የሚሰጠው። ከላይ ፎይል ሸፍኜና በሞቀ ኦቭን 400 ፋራናይት አድርጌ ለ20 ደቂቃ በስለዋለሁ። አትክልቶቹ እስኪበስሉ ኪኖዋውን አቀቅላለሁ። 2 ኩባያ ኪኖዋ አጥቤ አዘጋጅቻለሁ። በሞቀ ድስት ውስጥ አጥቤ አዘጋጀሁትን ኪኖዋ አደርግና ምንም ውሃ ሳላስገባ ኪኖዋውን 5-5 አድርጓለሁ። ኪኖዋውን እንደዚህ አመሳችሁ ስታበስሉት በጣም ቆንጆ ሆኖ ነው የሚበስለው። ለሁለት ኩባያ ኪኖዋ አንድ ኩባያ ውሃ አድርጌና ሳቱን ቅንስ አድርጌ ለ5 ደቂቃ በስለዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ከ5 ደቂቃ በኋላ ይህን ይመስላል። ውሃው መጥቶ ጨርሷል። እሳቱን አጥፍቼና ከድኜ እዛው ምድጃው ላይ እንዳለ በምድጃው ሙቀት የቀረው ስቲም ሆኖ እንዲበስል አደርጋለሁ። ኪኖዋው ትንሽ ቀዝቀዝ ብሏል። በጣም ቆንጆ ሆኖ ነው የበሰለው። ፍርፍር ያለ ኪኖዋ ነው ሆኖ እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አትክልቱን ከ20 ደቂቃ በኋላ አውጥቼ ይሄን ይመስላል። በማማሰያ ነገር ትንሽ አገላብጠን ፎይሉን አንስተን ተመሳሳይ 400 ፋራናይት አድርገን ለ20 ደቂቃ ፎይል ሳንሸፍን እናበስለዋለን። አትክልቶቹ በጣም ቆንጆ ሆኖ ሮስት ሆኖ በስለዋል። አትክልቶቹ በጣም ደረቅ እንዲሉ ከፈለጋችሁ ተጨማሪ ደቂቃዎችን ሰጣችሁ አብስሉት። ለምሳሌ ለራት በጣም ቆንጆና ጤናማ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።
በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።